አንዳንድ ሰዎች በግለሰብ ደረጃም ወይም ደግሞ እንደ ሚዲያም አፒር አድርጋችሁ ቀርባችሁ ሄኖክ አርፍጮ ስለመገፋቱ ስለመጎዳቱ ውለታውን በክደት በመግፋት እንደመለሱ ባልተናገራችሁበት አፍ እንዶ በእናንተ ገለረጽ መጣላታቸውን ሳትገልጹ ለተከበረው ህዝባችን መጣችሁ ታረቁ። እሺ መጣላታቸውን መቻወራክ ገባችሁ? እየቀቀልክ መሆኑን ሳትናገር በሰለ እንደማትሉሉ መጣላታቸውን ባልገለጽክበት አፍ ታረቁ ትላለ። መጀመሪያ ምን ነው ነበር? ምን ነግራችኋለሁ ህዝብ? አሁን እርቃቸው እኮ አስደስተው አይደለም መጣችሁ በሰለ ምን አመትሉት? እኛ እንድን ምን ቀና ምን ቆጣ ምን ጨነቅ መስሏችሁ? እኛ ለዚህ እርቀደን ስናወራ ነበር። ታረቁ እኮ ነው ያልነው፣ ተቀራረቡ እኮ ነው ያልነው። ሄኖክ ለክለቡ በከፈለው ዋጋ እንደ ክፍያ መገፋት መሆን የለበትም ነው እኮ ነው ያልነው። ታረቁ ቅረቡ። የክለቡ ስራ አስኪያጅና ሄኖክ አርፍጮ የክለቡ አምበል ከናንተ በላይ መቀራረብ ያለበት የለም፣ ተቀራረቡ አውሩ ነው ያልነው። ደፍርካ ለማይድ ብታቅዱ እዚሁም የሆነ ስራ ለመስራት ብታስቡ ለትሬኒንግ ብታሰብ ለግጥሚያ ብታሰብ ለሌሎችም ጉዳዮች ቢሆኑ እንደ አምበል እንደ አድያ ልጅ እንደ እግር ኳስ በዚህ ክለብ ላይ ብዙ ዋጋ የከፈለ ብዙ ዘመን እንደቆየ እንደ ክለቡ ባለወረታ ሰው ተነጋገሩ። እንደውም አትጣሉ ነው ያልነው። ችግር ካለም በእርቅ በንግግር ፍቱ ነው ያልነው። ደወርካም እሱን ጥላችሁ ብትሄዱ አያስኬድም። ያ ከፍተኛ የስነ ልቦና ጫና ይፈጥርበታል ልጁ ላይም አንድ፣ ሁለተኛ ደግሞ የቡድኑን ቲም ስፕሪትም ይረብሻል፣ ሁለት የደጋፊና የቡድኑን ቁርኝትም ይበጣጥሳል ነው ያልነው። ስለዚህ ለዚህ እንደ ጥሩ መነሻ እርቅ አድርጋቸዋል። እርቅ የሁሉ ነገር መሰረት ነው። ይሄ የኛ የትግል ውጤት ነው። አንተ ሰውዬ መጣላታቸውን ሳትገልጹ ልክ እንደመለሰን ያበሸቃችሁ ይመስል ታረቁ ታረቁ ታረቁ። እነማን ምን ሆኖ ነበር ቀድሞ ማስገለጽክ? ሚዲያ ከተባለ ክፉን ክፉ ደግን ደግ ጥሩን ጥሩ መጥፎን መጥፎ ነው የምትለው እንጂ ከመሬት ተነስተ መተ አይ እነመለሰ ፖለቲካም እየተቹ ስለሆነ አንዳንዴ የነገር ትክክል አይደለም ምናምን ስለምሉ እኛ ኮት ለብሰን መተን ትንሽ ሳንተም ስላለን እዛም ያሽቀበጥንም አንዳንድ ነገር ስለለቃቀምን በቃ እኛ ቀስ ብለን ተናግረን ጥሩ ጥሩ ነገርን ብቻ እየተናገርን እንደመጣለን ተቀባይነት እናገኛለን ብላችሁ ነው። ከዛ ፍት ብዙዎቹ እንደዚህ መከሩ ፌል አድርገዋል። ሻይልን ምን እናረጋኛ ነው ወደፊትም ማለት ነው። ገባ? እነንን ካልኩባል ደሞ ቀጣይ ስቴፕ ለለፍ እነዚህ ዛሬ ወንድሞቻችን በመታረቃቸው ደስ ብሏቸው ሳይሆን እኔ አሁን በጣም ደስ ያለኝ እንደኔ አንዳንድ ጓደኞቼ ምስክር ናቸው እንዴት ደስ እንዳለኝ። አሁን እንግዲህ እርቁን እንፈልጓለን ለዚህም ነው ስንሰራ ነበር አይደለ? ለዚህም ማለት እናንተ ግን አጎል ኮምፒቲሽን ያዛችሁ ይመስል በኮምፒቲሽን እኮ አላሸነፋችሁንም እኮ በኮምፒቲሽንም ቢሆን እኮ በእናንተ ረዳድ ውድድር ውስጥ ኮምፒቲሽን ውስጥ ገብታችኋል እንኳን ብንል ተሸንፋችኋል እኮ። ስለዚህ ሄኖክ አርፍጮ መገፋቱ ቀርቶ አሁን አቅርበው እርቅ አድርገው ኢንክሉሲቭ የሆነ ዲስከሽን ውይይት አካታች የሆነ ውይይት አድርገዋል፣ ተነጋግረዋል፣ ችግራቸውን ወደ መፍታት ደረጃ ላይ መጥተዋል ወይም ፈተዋል። ከዚህ በኋላ ያለው ነገር አብሮ ይንቀሳቀሳሉ። አሁንም ችግር ካለ ደግሞ በሚዲያ ቀርበን እናቀራለን። ችግር ካለ ለነ ጥሩ ከሆነ ምን ፈልገው እሱ ነው ይሰየው ቀጥሉ አለቀ። እዚህ ጋር ብሽሽቅ የለም። ከትናንት በፊት ያለው ነገር ሳስረዳ በተለይም ስለ ሄኖክ ሳነሳ ብዙ ሰዎች ተነክታችሁ እያወራችሁ ሄኖክ ራሱ መጥቶ ካላወራ እናምንም አላችሁ። ሄኖክ ደውዬ ማውራት ፈልጋለሁ አንተ ሚዲያ ላይ ቀርብ ያልኩት እሺ አለኝ። ያለው ነገር ቀርብ ያስረዳለሁ አለኝ። ለስፖርቱም ቤተሰብ ለአድያም ቀርብ ያስረዳለሁ አለኝ። እሺ ብዬ ደስ ብሎኝ ስንጠብቅ ማታ ትክክለኛ እኔም ያረጋገጥኩበት ከፋሚሊ ጋር ተያዘ ማህበራዊ ጉዳይ የገጠመው ነገር እንደውም እሱን ነገር ተተወሱ ልሳተፍ ነበር በላይቭ ከኔ ጋር እንደዚህ ልናወራ ማለት ግን እኔ ከለከልኩት። እንደዚህ ያን ነገር ተከስቶማ አይቻልም አልኩት። በኋላ ላይ እንደሰማችሁት በስልክ ደውዬ በእናንተው ፊት አወራን አይደለ? ሰምታችኋል እስቲ ይሰማችሁ። ነገ ቀርባለሁ
ምጠይቁኝን ጥያቄዎች ላድያምዝ ብለ ስፖርቱን ቤተሰብ እመልሳለሁ አለ። ተለያየን። እኔ ዛሬ አቅርቤ ሙሉን ነገር ከእናንተ ተቀበልኳችሁን ጥያቄ የተቀበልኳችሁን ጥያቄ ከእኔም የፈጠረብኝን ጥያቄ እሱም የምናገረው የተነፈሰው ነገር ካለ የእኛን ጥያቄ መልሶ የራሱን ሀሳብ ገልጾ እንዲሄድ ተዘጋጅተን እየጠበቅን ነበር ለምሽት። ልክ ለእናንተ ማስታወቂያ ሊሰራ ምን መጣበትን ሰዓት ልጽፍ ስል ጉዳዩን በእርቅ ጨረሱ። እና ታዲያ እነሱ ከታረቁ ችግር ያለባቸው እነሱ፣ ችግር እንዳለባቸው ተናገር እኛ፣ ችግር ያለባቸው አካላት ችግራቸውን በንግግርና በውይይት ከፈቱ ተከፍቶ ነበር። መገፋቱን ቀርቡ በሽማግሌ ፊት አስረዳ። ገፊው አካል ይቅርታ ጠየቀ። ታረቁ። ከዛ በኋላ እኔ ምን ቤት ነኝ እንደገና ላፍለፍ እዚህ መጥቼ ልለው አያስፈልግማ፣ አለቀ በቃ። ጅማሬ ለምን አልኩ? እየጨረስኩ ነው። ጅማሮ ለምን እንደነልኩት ባህልያ ሽማግሌ በእኛ ባህል ሰዎች ተጋጭተው ሽማግሌ ፊት ሲመጡ 3 ሳምንት ይቀጠራል። የዛሬ 3 ሳምንት ነው ይባላል። በተለይም በባዳዋቸው አካባቢ እኔ ባደኩበት ባህል ላይ እንደዛ ነው። ለምን ድረስ 3 ሳምንት ሲባል በሁለት ምክንያት ነው። አንድ፣ ሰዎቹ ራሳቸው እስከ 3 ሳምንት ድረስ ጉዳዩን ቻል ብለው በቃ እርቅ ይሻላል እንደው ለምንድነው እንደዚህ ሳትኩት ብለው በህልና ተዳኝተው ለእርቁ ቅርብ ነው ይመጣሉ ተብሎ ነው። አንድ በዋናነት ግን ምን ተብሎ ይመከራሉ ሰዎች የዛሬ 3 ሳምንት እናስታርቃቸዋለን፣ ግን እስከዛ በጣም አፕሪሼት እናደርጋቸዋለን ታርቃችሁ ከመጣችሁ ይባላል። አያችሁ፣ ሰዎቹ ታርቆ ከመጡ ቀጠሮ ለ3 ሳምንት ተይዞ የገባችሁ ነው ማውራው። ቀጠሮ እነሱን ለማስታረቅ ችግራቸውን ለመፍታት የዛሬ 3 ሳምንት እንፈታለን ተብሎ ቀጠሮ ተይዞ በዛ መሃል ግን እነሱ ታርቆ ከመጡ ሽማግሌ ደስ ይለዋል ወይስ አይ ታርቃችሁ ብትመጡም እኔ አልፈልግም የዛሬ 3 ሳምንት ቀጠሮ ይዣለሁ መንቁርታችሁን ይዤ ቁጭ አድርጌ ጠይቃችኋለሁ ይላል ወይ አይልም? እኔ ያሳደገኝ ባህል ያሳደገኝ ሽማግሌ አባቶቼ እንደዛ አይሉ። ደስ ይበላችሁ፣ ምርቃት ነው የሚመርቁት ማለት ነው። ስለዚህ እኔም ሄኖክ አርፍጮ ወንድሜ ሄኖክ አርፍጮ እጅግ የማከብር ወድ ወንድሜ እንዲሁም የሃዲያ ሰናገር ኳስ ክለብ ስራ አስኪያጅ አባታት በዚህ እርቅ ለተሳተፋችሁ ስማችሁን መጥራት አልፈልግም እጅግ በጣም አመሰግናለሁ። ታርቃችኋል። እርቅ የፈጣሪ ነው። እርቅ የባህላችን ነው። እርቅ የህልና ነው። እርቅ አስፈላጊ ነው። እርቅ የሰላም መሰረት ነው። በቀጣይ በክለብ እንደ ክለብ ለምትጓዙት ጉዞ ይሄ እርቅ ጥሩ ነው ነው ከሌሎች ሰዎችም እንደውም ችግር ያለባቸው ሌሎች አካላትም አሉ የተገፉ። በዛ አጋጣሚ የክት ማኔጀር ተማስገና ለሚባለው እንደማችን ተገፍቷል። አቅርቡት እሱ ነው። ቀጣይ ምንድነው ታዲያ? ምንድነው ታቀደው? ጉዞስ መች ነው? አሁን 6 ላይ ነው ብላችኋል። 6 ካላችሁ ዛሬ ስንት ነው? ዛሬ 2 ነው፣ ነገ 3 ነው። ስለዚህ 6 ይነላችሁት ጉዞ በ6ም ነው ወይስ ተራዝመዋል? አንድ ከተራዘመም ወይም ደግሞ በ6ም ከሆነ አሁን ሄኖክ ጋር ታርቃችኋል። ሄኖክ የጉዞ አካል ነው። ሄኖክ አርፍጮ ተጫዋቹ አምበሉ ማለት ነው። የጉዞ አካል ነው ወይ? ይህን ህዝብ ማወቅ ይፈልጋል። አውቃል። ሄኖክ ማይመጣ ከሆነ ዝር ብለን እንሄድም ነው እያሉት። ሄኖክ ማይመጣ ከሆነ ድጋፍ እናደርግም ነው እያሉት። እንደውም ጉዞ ታይምሊ አይደለም ነው። ቀስ ብሎ የ2017 ግጥሚያ ልጀምር ስል ተወሰነ ጊዜ ሲቀር ሁሉንም ስኳድ አካቶ ቢሄድ ጥሩ ነው እያሉት። አሁን ግን የግድ መምጣት አለብን ቢባል እንኳን ሄኖክ አርፍጮን ጨምሮ ካልመጡ እንደገና ደግሞ የዝም ብሎ ይዛ ሊጠፉ የተሰናዱ ተራ እንትኖች አሉ። ዝም ብሎ ከነና ጋር ከሆነ ክለቡ የት እንደወደቀ የማያውቁ ሱማሊኩ ጨዋ ዶኬን ከክለብን መራ ቢኤን ሳኩ ከኑ ኤኬን የምታካትቱ ከሆነ ሄኖክ አርፍጮ የምትጥሉ ከሆነ አምበሉ ቀንቶ አዝማሪ መሄድ ከሆነ የተለያዩ ችግሮች ካሉ አንቀበላችሁም ድጋፍ አናደርግም ነው የተባለው። በዚህን ጊዜ አፈቀላጦች አሉ። የሚዲያ ባለሙያም ይመስላሉ፣ ማምር ይመስላሉ፣ ዶክተር ይመስላሉ፣ ነጋዴ ይመስላሉ፣ ባለሱቅ ይመስላሉ፣ ሰይጣን ይመስላሉ፣ ሰው ይመስላሉ፣ ቅዱስ ገብርኤል ይመስላሉ፣ ሳጥናኤል ይመስላሉ፣ ይቀያየራሉ። እንደ እስስት በቃ ሁንጉ ብጭ ዘጋ ነገር ተባርኩኝ። ለገንዘብ ብሎ በኢየሱስ ስም ወገው ሰው ለገንዘብ ብሎ እንዴት ነው እንደዛ ራሱ የሚለዋውጠው? እንደዛም የሆኑ ሰዎች ያተርፋሉ ነው እያሉ። እነዛም የሆኑ ሰዎች ሊያተርፉ ይችላሉ፣ ያጭበረብራሉ፣ ግን ክለቡ ምንም አያተርፍም ነው። ስለዚህ ክለቡ እንዲያተርፍ ከተፈለገ እኛም እንድንደግፍ ከተፈለገ እውነትን በማቅረብ
የኛ ወንድሞች ለክለቡ ኮንትሪቢዩት ማድረግ ስላለባቸው ነገር አንስተን በዚሁ ሚደ እንደዚህ ላይ ይገብጭ ሀዲያው ሳናን በዚህ መንገድ ሰፖርት አድርጉ ምክንያቱም በዚህ ምክንያት ይልቁ አስረዳለሁ እኛም እንደግፋለን ሳውዝ አፍሪካም ያለህ ማበረሰብ በአንድ ወገን ሆኖ ሳይቆርፍ ሳይጠራጠር ሜዳ ገብቶን ጨዋታ ከመመልከት ጀምሮ ማመልከት የማይችል ሁሉ በተለያዩ ቴክኒኮች ክለቡን ሰፖርት ያደርጋል ክለቡ የበለጠውን ያገኛል ያተርፋል ማለት ውጤታማ ጉዞ ይባላል በዛው እቅድ ደግሞ ሌላ ጋም እንድትጓዙ ይሆናል ማለት ነው ግን እርቅ ተባለ እንጂ በደፍሩ ታረቁ ተባሉ ቅድም እንዳልኳችሁ በምን እንደተጣሉ ያልገለጹ ሚዲያዎች ወይ ሚዲያ ማለት አልችልም ዝም ብሎ ማን ነው ከሩካ ደበጅ ማጭቀጥቶ ዝም ብሎ ማን ሆኖ ከሩካ ደበጅ ማጭቀጥቶ እንዲሉ በቃ ማለታ ሚዲያ ሆቃ ወጮን ለማ ኤበሮ ሚዲያ ከበደ ሚዲያ ጋንሽሶ ሚዲያ ኩጥሶ ሚዲያ ያሉ እዚህ ዝም ብሎ ምን እንደው ያወሩ ታረቁ እንዳሉት እሺ ታረቁ አውጥሩ መጣራታቸውንም ባትገልጹም እሺ መታረቃቸውን ገለጻችሁ እሺ ጥሩ እናንተ ባትገልጹም እኛ ገልጸናልና ሄኖክን አስከፍተው ነበር ገፍቶት ነበር ወለተብስ ሆነውበት ነበር አሁን ታርቀዋል ጥሩ ነው ግን ቀጣይስ ከክለቡ ጋር ይጓዛል አይጓዝም ቀጣይስ ክለቡ በዚህ በተያዘለ ጊዜ ይላል አይሄድም ቀጣይስ ከክለቡ ጋር ያለቦታቸው ያለምክንያት ይገቡ ለምን እንደገቡ የማይታወቅ ተጠያቂው ሆናላችሁ በረግራችን ላይ ለምንድን ነው እናንተና ማንንም የሰበሰባችሁ ለምንድን ነው ተጫዋች ቀርቶ የማይመለከተው ሰው በረግራችን ላይ ሻንጣ ይዞ ሻንጣጭን አዲስ አበባ ሄዳ ካላለ በጌታ ስም ተማት ሃ ምን ልትሆኑ ነው ቆይ ምን አጣደፋችሁ ዛሬ ትናንት አዲስ አበባ ሄደ ሰው አለ አሁን እኔ ማቆ ማንነና ተነተቡባ ደቡባ ኦል ለቤት ሰብየ ደወለ ከሰው ይለምዱ አሁን ትናንት ሻንጣ ይዞ አዲስ አበባ ሄደ ሰው ለምስቱ ደውሎ ኪነም አንቺም ጉርደ መጣልሽ አለ ደቡብ ይድን ነው ያለ ሰው ላቲያም ሰማይ እግር ኳስ ክለብ የምጠቅመው ነገር እስቲ ንገሩ ምንም የለም እኮ ተጫዋች ቀርቶ አሁን ደቡባ የሚል ሰው ነው ተጨምሮ ለየት ተዘናጥቶ ያለው ለይ መሰረዝ ያለበት ጉዞ ነው ይሄ እንዴ አልተዋጠልኝ ግን ደግሞ ውጤት ያመጣል ከተባለ የዚህ ልጆችን አካትቱ ያልተመለከቱ የማይመለከታቸውን ዝም ብለውቹ ዛ ለጥፋቹ ለስደት ማግራንቶችን ሙቭ ለማድረግ በሚመስል መልኩ የተለጠፉ ሰዎችን ከልክሉ ክለቡ ተጫዋቹና ማለት የክለቡ ተጫዋች አሰልጣኝና ጎስተኛ ካላት ኮቺንግ ስታፍ ይሄዱ እነዚህ ይሄዱ